እንደምታውቁ በግብርና ባዮቴክኖሎጂ ላብራቶሪ ውስጥ በዋናነት በእጽዋት ቲሹ ካልቸር ካሁን በፊት ሰፊ አገልግሎት ሰጥ ቆይተናል። በመሆኑም ለተመረጡ የድንች፣ የሙዝ፣ የዝንጅብልና የስኳር ድንች ዝርያዎች ከበሽታ ንጹህ የሆነ የምንሻዘር በማባዛት ለአርሶ አደሩ እንዲደርስ ሰፊ ስራዎች ተከናውነዋል። በአሁኑ ጊዜ የምንመለከተው አዲስ ላብራቶሪ ውስጥ እንገኛለን። ይህ ላብራቶሪም የሞለኪላር ላብራቶሪ ይባላል። ለመሆኑ ይህ የሞለኪላር ላብራቶሪ ምንድነው? ለግብርናው ሴክተርስ ምን አስተዋጽኦ ያደርጋል? ለኢንስቲትዩታችንስ በምን መልኩ ጥቅም ላይ ይውላል የሚለውን በቀጣይ አብረን የምናይ ይሆናል። ተከተሉ። እንግዲህ በዚህ የሞለኪላር ላብራቶሪ ክፍል ውስጥ ዋና ዋና ተግባራቶችን ለመከወን የሚያገለግሉ መሳሪያዎች በኤጂፒ 2 ድጋፍ ተገስተውልናል ተሟልተውልናል። እዚህ ክፍል ውስጥ እንግዲህ በዋናነት የዲኤንኤ አርኤንኤ ኤክስትራክሽን ስራዎች ይተከበራሉ። በአጠቃላይ ይህ የምትመለከቱት የሞለኪላር ላብ ለስራ ዝግጁ ሆኗል። ዛሬ እንግዲህ ከሞለኪላር ስራ የመጀመሪያውና ወሳኝ ስቴፕ የሆነውን የዲኤንኤ ኤክስትራክሽን ስራ ለመስራት ቅድመ ዝግጅት አድርገናል። አሁን ቀጥታ ዲኤንኤ ኤክስትራክት ለመስራት የሚያስችለንን ተግባራት አንድ ባንድ የምናይ ይሆናል። ተከተሉ። ሰላም ሰላም፣ እንዴት ናችሁ? አሁን የምንገኘው ከአማራ ግብርና ምርምር ኢንስቲትዩት የድንች ኮረት ማሳደጊያ ስክሪን ሃውስ ነው። አሁን እንግዲህ ቅድም እንዳልኳችሁ ለዲኤንኤ ኤክስትራክሽን የሚሆን ናሙና ከድንች ቅጠል እየወሰድን እንገኛለን። ሌላ ናሙና እየወሰድን ነው። ናሙናዎች በሚወሰዱበት ጊዜ ካንዱ ናሙና ወደ አንዱ ናሙና ስንሄድ ክሮስ ኮንታሚኔሽን እንዳይፈጠር የማጽዳት ስራና የሌብሊንግ ስራ በጣም ያስፈልጋል። ፍሬሽ ሊፎች ሰብስበን መጣናል። አሁን ላብ ገብተን ለዲኤንኤ ኤክስትራክሽን የሚሆነን የመጀመሪያውን ስራ እንጀምራለን። ያ ምንድነው? ማኑዋል በሚያዘን መሰረት 150 ሚሊ ግራም ከእያንዳንዱ ፍሬሽ ሊፍ ሳምፕል እየመዘን እንወስዳለን ማለት ነው። እያደረግን ያለ ነው ወደ የኪቱን ፕሮሲጀር በመከተል ኤክስትራክሽን በፈር ወደ ሳምፕላችን እየጨመርን ነው ማለት ነው። ኤክስትራክሽን በፈር የተጨመረበትን ሳምፕል አሁን ወደ ቲሹ ላይዘር ለማስገባት እያዘጋጀን ሌብላቸውን በጠበቀ መልኩ የቲሹ ላይዘር የሚጠቅመን እነዚህ ኤክስትራክሽን በፈር የተጨመረባቸውን የመፍጨት ስራ ያገለግላል፣ ወይም ቲሹ ላይስ ስራ ይሰራል። ፈጫለን ማለት ነው። ይሄ እንደምታዩት እየፈጨ ነው። ጀነሚክ ዲኤንኤ ላይስ በፈር ጨምረን ሴንትሪፊውጅ እያደረግን ይህም የዲኤንኤውን ከሌላው ኮምፖነንት የመለየት ስራ እየሰራን ነው። ላይስ በፈር ተጨምሮባቸው ሳምፕሎቹ ወደ ሴንትሪፊውጅ አስገብተናቸዋል። እነዚህም ሴንትሪፊውጁም ዲኤንኤውን ከሌላው ኮምፖነንት የመለየት ስራ እያካሄድን ነው። ፈሳሹ ይወገዳል ማለት ነው። ዲኤንኤው ከዚች ኮምፖነንት ከነጯ ጋር ባይንድ ሆኖ ይቀራል ማለት ነው።
አሁን የ 50 ማይክሮ ሊትር የሆነ የዲኤንኤ ሞለኪውል በስተመጨረሻ ማግኘት ይችላል ማለት ነው። እንግዲህ አሁን ያለንበት ደረጃ ቀድም ኤክስትራክት የተደረገውን የዲኤንኤ ሞለኪውል እርግጥም መኖርና ለመኖሩን የምናረጋግጥበት የኤሌክትሮፎሬስ ቴክኒክ ላይ ደርሰናል። ከዚህ የዲኤንኤ ሞለኪውል እንወስድና በተዘጋጀው ሎዲንግ ላይ ጋር ሚክስ በማድረግ ቀጥታ ወደ ኤሌክትሮፎሬስ ታንኩ እንጨምር ይሆናል ማለት ነው። ይህ የምንመለከተው እንግዲህ የዲኤንኤ ሳምፕላችንና የዲኤንኤ ላደር 1 ኬቢ ኤሌክትሮፎሬሲስ ከአንድ ሰዓት በኋላ መጀመሪያ ከነበረበት ላይ አሁን ኦልሞስት ወደ ግማሽ አካባቢ ደርሷል። ስለዚህ በጀል ዶክመንቴሽን ኮንፊርም የምናደርግበት እንሄዳለን ማለት ነው። ኤሌክትሮፎሬሲስ ስራችን ጨርሰናል። ከጀል ታንኩ በጥንቃቄ እናወጣለን። የውሃ መንጠባጠቦች እንዳይኖሩ በደንብ እናንጠባጥባለን። ከዛ ቀጥታ ይሄንን ወደ ጀል ዶክመንቴሽን ሲስተም እንወስዳለን። ከምስሉ ላይ የምትመለከቱት ከጧት ጀምሮ ስንሰራው የነበረው የዲኤንኤ ኤክስትራክሽን ፕሮሲጀር በኤሌክትሮፎሬስ አማካኝነት በ 0.48% አጋሮዝ ከሰራን በኋላ አሁን በምስሉ ላይ እንደምትመለከቱት ኦልሞስት ሁሉም ሳምፕሎች ዲኤንኤ አላቸው። ከዚህ በኋላ እንግዲህ እነኚህን ኳሊቲ ዲኤንኤ ካየን በኋላ በቀጣይ ለPCR እና ለsequencing ዝግጁ ሆናቸውን ያመላክታሉ። ወደኛ ግብርና ስርዓት በመንወጣበት ጊዜ ይህ ሞለኪላር ላብ በእጽዋት በእንስሳትና በደቂቃ አካላት የዝርያዎችን ተለያይነትና ተመሳሳይነት ጂኔቲክ ዳይቨርሲቲ ብንለው የበሽታ ምርመራ በሞለኪላር ደረጃ ለማከናወን እንዲሁም ማርከር አሲስትድ ሴሌክሽን ወይም ደግሞ በዲኤንኤ በመታገዝ የዝርያ መረጣን ከተለምዷዊ አሰራር ሊያግዝ የሚችል በመሆኑ በቀጣይ ለምርምራችን መቀታማነት ጥሩ አቅም ፈጥረናል ማለት ነው። አመሰግናለሁ።